ودات سيساي مري بالال كمعراب تقري ستيت حمرا كتورنتو بفيت لهكم النامت تو اهون لاي بمغالة هوسبيتالي كينيال ودات سيساي يا تي بي همم تتاكي سيهون اهون بميكيني بات مغالة هوسبيتال بكي هون هكم النا يا جنيان دال هوننا هوسبيتالو يا قربايا لو يا مقباق ربوت بكي بالم هونو دقمو هممون ندا بابا سو ينا قرال كتدرسو يا سلام سممنت بوهالان بيهون بهوسبيتالو يا تي بي همومان يتسك ايو يكينيال لالو ودات سيساي በመድሃኒ ተጥቶት ምክንያት አሁንም በርካቶችን ያጣን ነው ይላል አባዘባ ከተማ ሳይት ማራ ከመጽሐፉም የነራፍ ሳፍነ ሰላም ግዴ ከመራብ ትግራይ ሰቲት ሁመራ አካባቢ በሰላሙ ጊዜ ነው የመጣሁት ከጦርነቱ በፊት ነው ሪፈር ተብዬ የመጣሁት እዚህ ሆስፒታል ያለው ነው ጦርነቱ የተከፈተው በሰላሙ ጊዜ መድሃኒቲቱ ሟላ ነበር ለታካሚዎችም ምግብ ይቀርብ ነበር መድሃኒትም በሰዓቱ እናገኝ ነበር ጥሩ የህክምና ክትትል ነው ሲደረግልን የነበረው ከጦርነቱ በኋላ በነበረው ከበባ በጣም ብዙ ችግር አሳልፈናል ህመማችን በጣም ከባድ ነው ብዙ መድሃኒት ነው የምንወስደው የነበረው አሁን መድሃኒት የለንም ምግብም መመገብ አለብን ሆስፒታሉ ግን የምግብ አቅርቦት የለውም ደረቅ ዳቦ ይሰጡናል በዛ ላይ መድሃኒት የለም በጣም ባስከፊ ችግር ነው የምንገኘው ሌሎች በዚሁ ሆስፒታል ያገኘናቸው የቲቢ ህሙማን ወይዘሮ ሶፊያና የ15 አመቱ ታዳጊ ናትናኤል ተስፋ ሚካኤል ሲሆኑ በሆስፒታሉ ለቲቢ ህሙማን የሚሆን የመድሃኒትና የምግብ አቅርቦት ባለመኖሩ ስቃያቸው ተባብሶ መቀጠሉን ይናገራሉ። ባላ ምንም ነገር ይዘናራ መድሃኒቱና ተቆራረጸ ይዘውሃምና ኤክስፓየር ዴቱ ዘሐለፈ መድሃኒቱና ተውሃምና ነይሩ ካው ብዙሕ ጊዜ ና ብዙሕ ጸገም ተዳርግናይና ከዚህ ቀደም መድኃኒት አልነበረም ጊዜው ያለፈ መድኃኒት ነበር የሚሰጠን ጤናችን ላይ ከፍተኛ ጉዳት ነው የደረሰው መድኃኒት በማጣታችን አሁን ከስምምነቱ በኋላ በእኛ የመድኃኒት አቅርቦት ላይ ለውጥ የለም አሁንም በቀይ መድኃኒት እያገኘን አይደለም ምግብ አይቀርብልንም ባለው የምግብና የመድኃኒት አቅርቦት ችግር ብዙ ሰው አጥተናል ትንሽ ሰዎች ናቸው ያገገሙት ስለዚህ አውዝ በሰንካ ጽረፍ ምግብ ይዘመቱ ሰባት ብዙሃት እንት በየለን እንትትሎ ዘመጣ መድሃኒት የለም በጣም እጥረት አለ እዚህ ዝም ብለን ነው ተኝተን የምንውለው ምግብም በሆስፒታሉ የለም የሚሰጡን መድሃኒት ሙሉ አይደለም ሲስተር ፍራወይኒ ግርማይ በመቀለ ሆስፒታል የፋርማሲ ባለሙያ ሲሆኑ በሆስፒታሉ ከተደረሰው የሰላም ስምምነት በኋላም ቢሆን በቂ መድኃኒት እንደሌለና በተለይም ደግሞ እንደነ የቲቪ በሽተኞችና ሌሎች ጽኑ ታማሚዎች በመድኃኒት እጦት በከፍተኛ ስቃይ ላይ እንደሚገኙ ገልጸዋል። መድኃኒት ሀምትሉሉ ወይ ተከክለም ይሁን ተቀራረጸ መድኃኒት ይሁን ሙሉ መድኃኒት ፉልዳት ወነ በተለይ ክሮኒክ አብዙ መቀለ ሆስፒታል ጣም የም ተጎዲኦም አፍተር እስም ግብል ይውለም ለብላ ያለው የመድሃኒት አቅርቦት ወቂ አይደለም ታካሚዎች የተቆራረጠ መድሃኒት ነው የሚወስዱት ምግባ ያገኙም በዛ ላይ መድሃኒትም ታካሚዎቹ በበቂ ሁኔታ ያገኙም ከሰላም ስምምነቱ በኋላ በመድሃኒት አቅርቦት ላይ ብዙ ለውጥ የለም ብዙ ሰዎች ያጣን ነው ያለነው በተለይ ለጽኑ ታማሚዎች ትኩረት ሊሰጣቸው ይገባል የተደረሰው የሰላም ስምምነት ተግባራዊ እንዲሆንና የመድሃኒት ግብአቶች ወደ ትግራይ ያለ ገደብ ሊገቡ ይገባል የሚሉት ታካሚዎቹ በትግራይ ህሙማን በመድሃኒት እጦት ህይወታቸውን ያጡ ዘላቂ ሰላም ሊኖር አይችልም ብለዋል። እኔ የምለው ነገር ቢኖር እንደከዚህ ቀደሙ ሁሉም ነገር እንዲስተካከልልን ነው ምግብና መድሃኒት እንዲቀርብልን በአግባቡ እንፈልጋለን። ቅድሚያ ሰ መድሃን ስለዘሆነ ትክክል ቅድሚያ ከሁሉም በፊት ሰው ሊድን ይገባል ስለዚህ የፌደራል መንግስትና የክልል መንግስት ትኩረት አድርገው የመድኃኒት አቅርቦት ላይ ሊሰሩ ይገባል